ቆየሽም የት ነው ያለችው? ትታይሻለች? ምንድን ነው የተፈጠረው? አቶ ሙራት እሷ ማይታለብ በጣም ተጎርታለች። በደም ተጨማልቃ ነበር። ሐኪሙ ምሽቱን እዚህ ታሳልፍ ብሎ ነበር ግን የሽምም ቢያለች። ሐኪሙ እዛ እንድትቆይ ይፈልጋል። ለምንድን ነው እምቢ ያለችው? ቡርጁ እየለመንኩሽ ነው ባክሽን እዛ እንድትሆን አሳምኛት። በርግጥ ወደ ቤት ሄዳለሁና እዛ ቶሎ አገግማለሁ ብላለች። ሙሉ ሰዓቱን አብሬያት ነበርኩ። ምንም አታስብ። ብቻዋን በጭራሽ አልተዋትም። አሁን እየመጣ ነው ቡርጁ። የሽምን ብቻዋን ትተሻት ባትሄጂ ደስ ይለኛል። እባክሽን። አይ አይ የሽምን የትም ትቻት አልሄድም። አሁን ወደ ቤት እንሄዳለን። ቤትም ቢሆን ብቻዋን አልተዋትም። እሺ። አመሰግናለሁ ቡርጁ፣ አመሰግናለሁ። ስሚ ግን ኦይኩ የት ናት? ኦይኩ እኔ ቤት ናት። ሞግዚቷን ማብራቸው ናት። ስለ ኦይኩ ምንም አታስብ። አመሰግናለሁ፣ አመሰግናለሁ ቡርጁ። በቃ አሁን እየመጣን ነው። ወይ እሺ አቶ ሙራት፣ በጣም አመሰግናለሁ። ይሄው ሰርቷል ማሪ። የእውነት ነው እየመጣ ነው፣ እየመጣ ነው። በደንብ አምኖላል። አንበሳ ነህ። ኦይሉ የተፈጠረውን ሰምተሻል አይደል? በቃ ሌላ ጊዜ ይሆናል፣ ችግር የለውም። ቃል ገባለሁ። እሺ ቃል ገብቼልሻለሁ። በጣም በቅርቡ እናደርገዋለን። በሚገባ አሁን እንችላለን። እሺ እማዬ፣ ምን ሆነሽ ነው? ስራመድ እየተጠነቀቅኩ አልነበረም እና ወደኩ ማሬ። በጣም ያማል እንዴ? ትንሽ ግን አሁን ተሽሎኛል። አየሽ ሐኪም አጎትሽ ቶሎ እንድሻለኝ በደንብ ነው የተቀለለው። ኦይ ኩማሬ፣ እህቴ ፔናር በጣም የሚጣፍጥ ኬክ ሰርታለችና ንገሪኝ እስኪ፣ ከኤምሬ ጋር መብላት ትፈልጊያለሽ? አዎ። እሺ በይኔ። ግን መጀመሪያ እኔ እናትሽን ሳሚያት። ኡይ ወደዚህ ነይ ነይ። ለማንኛውም ምንም አልፈራችም፣ አላለቀሰችም። ይገርማል፣ እውነት ምንም አልፈራችም። እጅሽን በደንብ አድርጌ ልጠቅልልልሽ አይደል? እሺ። አባዬ ታክሲ ማቆሚያው ጋር ልታወርደኝ ትችላለህ? ታክሲ ማቆሚያው ጋር ነው ያልኩ። በዚህ በማታ ታክሲ እስኪመጣ መጠበቅ አልፈልግም። አባዬ ሰምተኸኛል? አዎ ውዴ። ከፈለግሽ አብረን እንሂድ፣ ከዛ በኋላ ቶሎ ቤት አደርስሻለሁ። ቆይ አብረን የት ነው የምንሄደው ደግሞ? ወደ ውስጥ። እዛ ሴት ጋር ነው ያልከው? በጭራሽ አይሆንም አባዬ። የሽም የእኔ ጣፋጭ፣ ስምኝ፣ የዛ ሴት ስም የሽም ነው። አባዬ መኪናው ልታቆመ ትችላለህ? አባዬ እባክህ መውረድ እችላለሁ? ውዴ ስምኝ፣ የሽምን ለመተዋወቅ ጊዜው ገና ሊሆን ይችላል፣ ግን ኦይኩን ብትተዋወቂያት ጥሩ ነው። አባዬ የትኛውን ቦታ ጋር ማቆም ትችላለህ? አቁመ። ውዴ ተይ እንጂ፣ ኦይኩ እህትሽ እኮ ናት። አባዬ እባክህን እዚህ ጋር ማቆም ትችላለህ? መውረድ እፈልጋለሁ። ለወይዘሮ የሽም መልካሙን እመኝላታለሁ። መልእክቴን አድርስልኝ። እኔን ተመልከተኝ። የተነጋገርነው ነገር በጠቅላላ በመሃላችን የሚቀረው በደንብ ሰምተኛል? ገብቶኛል እህቴ። ስለ ጉዳዩን በጭራሽ አናወራም። እኔም ችግር ውስጥ እገባለሁ። ይገባኛል፣ ግን ለማንኛውም ቢሆን ብዬ እያስጠነቀቅኩህ ነው። እንዴት ናት? ደህና ናት? መቼም በጣም እንዳልጎዳናት ተስፋ አድርጋለሁ። ደህና ናት፣ ምንም አልሆነችም። ትንሽ ቁስል ነው። ይህን ቦርሳ ምን ላድርገው? ባመጣው ይሻላል ወይስ ምን ይሻላል? ምን ሆነሃል? የተሰረቀ ቦርሳ ተመልሶ ይሰጣል እንዴ? ጣለው፣ ያ በኋላ መገኘቱ አይቀርም። ገንዘቡ ውስጡ አለ፣ የሌላኛውም ሰው እየጭምራለ። በቃ ውሰደው። ሰምተሃታል? ገንዘቡ ቦርሳ ውስጥ ነው፣ ከመጣል በፊት አውጣው። ሰምቻታለሁ እህቴ፣ ሰምቻታለሁ። ገንዘቡንም አግኝቼዋለሁ። አመሰግናለሁ። ከእኔ የምትፈልጉት ሌላ ነገር አለ? አይ ምንም የለም። በቃ ቻው። ይህም አብቅቷል። የሙራት መምጣት ብቻ ነው የሚቀረው። እንደሚያምነን ተስፋ አደርጋለሁ። ቆይ እንዳታለል ነው ሊገባው አይችልም አይደል? የሽም ውዴ፣ ሰውነትሽ በቁስል ተሞልቷል፣ ቦርሳሽም ጠፍቷል። ደግሞ መሬት ላይ ሲጎትትሽ ነበር፣ ለዛ ነው የተጎዳሽው። መጀመሪያ ራስሽ ማመን አለብሽ። እሺ ስሚኝ ደግሞ እግርሽ ላይ ትንሽ ጨምር አድርገን እንጠቅልለው። ብዙ የተጎዳሽ አትመስል። አይ አይ ነገሩን በጣም አናጋን ነው። እባክሽ ተይ ተይ። በቂ ነው እያልሽ ነው? እሺ እንዳልሽ ይሁን። እዚህ ነው ሙራት መጣ። እንዴ እሺ፣ ምን እያደረግሽ ነው? ተጎድተሻል። እግሮችሽን በደንብ ዘርጊያቸው። አረፍ በይ። ታመሽ በር መክፈት ፈልገሽ ነው? ቆይ እንዴ፣ በደንብ ዘና በይ።
ቆንጆ ሁኚ። በደንብ ተስተካከይሽ። እሺ። ወይ አቶ ሙራት ያቻትና ግባው። አትነሽ አትነሽ የኔ ውድ። እባክሽና አትነሽ የኔ ፍቅር። የኔ ውድ ሚስት። ቆይ ምን ሆነሽብኝ ነው? በጣም ተጎዳሽ አይደል? ምንም አይደለም አታስብ። እንዴት ምንም አይደለም ትያለሽ? ትንሽ ቁስል ብቻ እኮ ነው ማገነን አስፈልጊ አይደለም ውዴ። እውነቴን ነው ምንም ነገር አይደለም። ወይ ማሬ በጣም ነው መታሳዝኙ። እኔ ምልሽ ቡርጁ የሺም ሆስፒታል ነች ስትይኝ በጣም ፈርቼ ነበር። እንዴት ኢስታንቡል ድረስ መንዳት እንዳለብኝ እንኳን አላወቅኩ ነበር። ያ የማይረባ እንዴት ነው ቦርሳሽን የሰረቀሽ? ከገበያው ሁለት ቅያሶችን አልፌ ሄጄ ነበር። በፍጥነት ከኋላዬ ነው የመጣው። ምን እንዳደረገ አላውቅም። እንዴት ቦርሳዬን እንደወሰደው ምንም ነገር አላስታውስም። በጣም ደንግጬ ነበር። የኔ ውድ የኔ ፍቅር የኔ ጣፋጭ። አቶ ሙራት ያዩ ሰዎች ቢያንስ 10 ሜትር ያህል መሬት ላይ ሲጎትታት እንደነበር ነግረውኛል። የኔ ፍቅር ውይ አይዞሽ። እና ታዲያ ሆስፒታል ብቻሽን ነበር የሄድሽው? አይ እዛ የነበሩት ሰዎች አምቡላንስ ጠርተውላት ነው። ምንም ነገር አላስታውስም። ራሴን ስቼ ነበር አላስታውስም። ታዲያ ለምንድን ነው ከሆስፒታል የወጣሽው? ለምን አልቆየሽም ታዲያ? ምክንያቱም ቤት መሆን ስለፈለግኩ ነው። ኦይ እኮ አንተን ካየች በጣም ብዙ ቀናቶች ሆኗታል። እኔም ሆስፒታል ብቆይ አእምሮዋ በጣም ይጎዳል። የኔ ምስኪን ልጅ አሳዘነችኝ። ውይ የኔ ጣፋጭ። ኦይ እኮ አንቺ ቤት ናት? እዛ ናት አቶ ሙራት፣ ምንም አታስብ። የኤምሬ ሞግዚት እየጠበቀቻቸው ነው። እናቷን ስታያት ምን አለች ታዲያ? ኦይ አቶ ሙራት በጣም ነው ያለቀሰችው። ምስኪን ልጅ በግድን ያረጋጋል። የኔ ልዕልት ልዕልቴ፣ ፍቅሬ፣ ሰላም ይሆናል ውዴ። ደህና ትሆኛለሽ የኔ ጣፋጭ፣ የኔ ውብ ፍቅር። እንደዚህ ሆነች ላይሽ አልችልም። ውይ ውዴ ጥሩ ፍቅሬ፣ የኔ ውድ። በጣም አመሰግናለሁ ዘይነብ ውዴ። በደንብ ጠጪ መቤት። ከከባድ ድካም በኋላ ጥሩ ስሜት እንዲሰማሽ ያደርጋል። አመሰግናለሁ። መልካም ሻይ ይሁንልሽ እህቴ ናዛን። እዛው ታዩ። አመሰግናለሁ። እዚህ ጋር ስጭኝ አምጮ። በደንብ ጠጪ ናዛን። በጣም ደስ ይላል። እንኳን ደህና መጣሽ። አመሰግናለሁ። የእኔ ውድ ልጅ ለምን እጅሽን ታጥበሽ እራት አትበይም? ሻይም አለ ወይሉም ውዴ። ከራት በፊት አንድ ብርጭቆ ጠጪ። አይ አልፈልግም። የኔ ውድ ደህና ነሽ? ምን ተፈጠረ? አባትሽ ያለሽ ነገር አለ እንዴ? አባቴ ምን ሊል ይችላል እማዬ? አሁን እኮ ስለ ፍቅረኛው ተጨንቋል። ይቅርታ አድርጊልኝ። ለምንድን ነው የተጨነቀው? ሴትዮዋ መንገድ ላይ ቦርሳዋን ተሰረቀች። አባቴ ደህና መሆኗንና አለመሆኗን ሊያይ ሄዷል። አሁን እሷ ጋር ነው። ስለዚህ ቤት አላደረሰሽም ማለት ነው? በታክሲ ነው የመጣሁት። ምን አይነት ሰው ነው? ከገዛ ልጁ ያችን ሴት ነው የሚያስቀድመው። በጣም የሚገርም ሰው ነው። ውይ ውይ። እሺ እሺ፣ በቃ አሁን ላይ ማን ስለ ማን ይጨነቃል የሚለው አያሳስበኝም። እና ምን ይሁን? አባትሽ ከሷ ጋር ሊያስተዋውቅሽ አልፈለገም ወይስ ፈልጓል? ፈልጎ ነበር። ይሄ በጣም በዛ። ደስ ይላል። ቤተሰቡና ቤቱን አፈረሰ፣ ሁሉንም ሰው አታለለ። አሁን ደግሞ ልጁን ከፍቅረኛው ጋር ሊያስተዋውቃት ይፈልጋል። ደስ የሚል ዓለም ነው። የኔ ልጅ፣ የኔ ውድ ልጅ፣ የኔ ውድ በለው። አጎት ኦልታን ጋር ሄድክ እና $1,000,000 እንደተበላ ነገርኩ አይደል? ይሄ መቼም አትዋሸኝም። ማድረግ ነበረብኝ ወንድሜ። ለአባቴ የነገርኩትን ውሸት አላመነም። ገንዘብ የት ነው እያለ ሲጠይቀኝ ነበር። የት ነው የተገናኛችሁት? ወደ ቤት መጥቶ ነው? ታላቁ ኦልታን ካሲፎክሉ በሬ ድረስ የሚመጣ ይመስልሃል? እንድንነጋገር ና አለኝ። እርግጠኛ ነኝ መቼም ስታገኘው በጣም ፈርተህ ነበር አይደል? በጭራሽ አልፈራሁም። ሄጃለሁ፣ ግን እንዴት እንደሄድኩ ጠይቀኝ እና ስለ ገንዘቡ ጠየቀኝ። ከዛ በኋላ የውሸት ታሪክ እንዳትነግረኝ አለኝ። ስለዚህ ነገርኩት። ቸኮይን ሰላይ እንደተበላው ነገርኩት እና አልተናደደም። ስለ እሱ ምንም አታስብ፣ ጉዳዩን በኋላ ላይ እናስተካክለዋለን አለኝ። $1,000,000 አጥቷልና ምንም አታስብ አለ። በጣም ሀብታም ነው ማለት ነው። ሰውየው በጣም ሀብታም ነው አይደል ወንድሜ? ብዙ ሚሊዮን ዶላሮች ሲኖሩ ይሄ ነው የሚፈጠረው። ስለ ነገርከው ሰላም አልተሰማም ወንድሜ? በጣም ነው የቀለለኝ። ከትከሻዬ ላይ ትልቅ ከብዶኝ የነበረ ሸክም ነው የተነሳልኝ። እሺ ይኸውልህ፣ አሁን የእሱ ዕዳ አለብኝ፣ ግን ቢያንስ አጎቱ የኦልታን እውነቱን ያውቃል። አላውቅም። አዎ፣ እንዴት ነው የምንከፍለው? ማለቴ በሺዎች የሚቆጠር አይደለም ወንድሜ፣ $1,000,000 ነው። ያው እንደምንም ብዬ ቀስ በቀስ ቢሆንም ይህንን ዕዳ መክፈል አይቀርም።
መቼ ነው የምትመጣው? እርቦኛል ውዴና ደግሞ ምግብ አዝጃለሁ። ልጠብቅ ወይስ አልጠብቅህ? ምንድነው? በፈለኩ ሰዓት እመጣለሁ ማለት ምን ማለት ነው? አለቃ ካኔ እኮ ሆቴል አይደለም ዝም ብለህ የምትመጣው። አንተ ደግሞ ማን ነህ? ለምን ነው ስለምታሽ? ማናግርትሽ ያለሽ? አሁን በጣም ብዙ ገንዘብ ያገኘሽ ይመስላል። ይሄ ጠርሙስ በጣም ውድ ነው። አልገባኝም። ከኔ ምንድነው የምትፈልገው? ቆይ ምንድነው? ካንን እያናገርሽው ነበር? አልሞተም ማለት ነው? ምንም ነገር አላውቅም። ምንም አላደረኩም። ምንም የሚገርም ቴክኖሎጂ ነው። በሌላኛው ዓለም ያለን ሰው ማውራት እንድንችል ያደርገናል። በጣም አሪፍ። እናም ያው ብዙ ምስል የሚቀርጹ ነገሮችም አሉ አይደል እንዴ ሰዎች? እስኪ እንመልከት። ይቅርታ አድርጊልኝ። ይሄ ምን አይነት ቴክኖሎጂ ነው? ይሄ ነው የሚሆነው አለቃ። እኔ ምንም አላደረኩም። እዚህ ጋር ምንም ካሜራ አይታይም። ውስጡን መመልከት አለብን። ምንም አላደረኩም። አይሽ ምንም ካሜራ የለም። ያሳዝናል። አታለሽ ወይስ ኦዛንን ለማታለል እየሞከርሽ ነው? እውነት ምንም አላደረኩም። ካንም ተገሎ ነበር እና በድብቅ ካሜራ እሱን ቀርጸሻል? እንደዛ ነው? ካን የሚባል ሰው አለው? ዳራ ይሁን ሲኛውን ለማታወቁ ካን ከኦዛን የወሰደውን 1,000,000 ዶላር እንዲመልስ ንገረኝ። ለማምለጥም እንዳይሞክር ንገረኝ። የትን ብሄድ ፈልግ ያገኘ እና ቅጣቱን ደግሞ ሰጠዋለሁ፣ አንቺንም ጭምር ማለት ነው። 72 ሰዓት ጭምርለሁ። ገንዘቤን በ72 ሰዓታት ውስጥ እንዲደርሰኝ ይፈልጋል። እንዴት ነው የምናገኘው? ታገኘኝ። እኔ ራሴ ለብለት ዘግናጭ 72 ሰዓት እሺ ውዴ፣ የዛን ይዛ ደረጃው ጋር አይቻለሁ። አቲኒ አው ልክ ወደ ክፍሉ ስገባ ፊት ለፊት ተገናኘን። እውነቴን ነው፣ ግን እኛ በቃ ላይ ቆመን እየጠበቅን ነው። እህቴ ስሚኝ፣ ማየት አለብሽ። ኑ ወደዚህ ተሰብሰቡ። ምን ተፈጠረ ደግሞ? ይህን ተመልከች። እስኪ ምንድነው? አቶ ቲም በዚህ ጉዳይ ላይ ተሰጥቶ አስተያየት አለ? አቶ ቲም እንደተፈጠረ ልታብራራልን ትችላለህ? እባክህን መልስ። ተመስገን ፈጣሪ፣ አብቅቷል። በቃ ፈጣሪ ተመስገን። ደስ ይላል። ወይኔ ፈጣሪ፣ ጉዳዩ በቃ ውዴ። ፈጣሪ በቃ ተመስገን። አቶ ቲም በዚህ ጉዳይ ላይ የምትሰጡ አስተያየት አለ? አብቅቷል። በቃ በጣም ነው ደስ የሚለው። አቤት ውዴ ሲቤት። አዎ አምባሳደሩ ራሱ ነው ልጁን በፖሊስ ያስያዘው። ምንም አትጠይቂ፣ ቤት በደስታ እየጮህን ነው። በጣም አመሰግናለሁ። በጣም ነው የማመሰግነው በሚገባ። አዎ ናዛንም እዚህ ናት። አሁን እነግራታለሁ። ሰላም በይልኝ በይልኝ። ሄሎ ባይሉም፣ አጎቴ ሲዛ ዜናውን አይተኸዋል? አይቼዋለሁ ውዴ፣ አይቼዋለሁ። መልካም እድልን እመኝልሻለሁ። ደስ ብሎኛል። ይሄ ቲም የሚባለው ልጅ እንደገና በእግሩ ለመቆም ከባድ ጊዜ ነው የሚያሳልፈው። አንቺም እናትሽም በጣም አዝናችሁ ነበር፣ ግን መጨረሻው ጥሩ ሆነ። ምስጋና ለአንተ ይሁን አጎቴ ሲዛይ። በአንተ ምክንያት ነው። ከጀርባው የእጽ አዘዋዋሪ ቡድን ነበር። ይህን ማመን አልቻልኩም። አዎ ወይሉም፣ እናትሽ እንዴት ነው? ደህና ናት። ደህና ናት። ሁላችንም በጣም ደህና ነን። ቆይ አንዴ ስልኩን ልስጣት። አይ አንቺ አሁን ስልኩን አትስጫት፣ ራሴ እደውልላታለሁ። ነገር ግን ሰላም በይልኝ። እሺ እነግራታለሁ። አጎቴ ሲዛይ። አቤት ውዴ። በጣም አመሰግናለሁ። ለአንተ ያለኝ ምስጋና እንዴት መግለጽ እንዳለብኝ አላውቅም። ምንም ነገር አላደረግኩም። ስለ እሱ ምንም አታስቤ እሺ። አሁን ሁሉም ነገር አብቅቷል። ነፃነትሽን አጣጥሚው፣ ራስሽን ጠብቂ። በኋላ እንገናኛለን። በቃ ደህና ደር።
ነው ደዚህ ነይልኝ ዋጋውን አግኝቷል ይሁን አበቃ ያር ጉዳት እንዲደርስብሽ ነው የምትፈልጊው እህቴ ንገሪኝ ብዙ አይተንሽ ምክንያቱም ቦርሳሽን ትከሻሽ ላይ የምትይዥ ወስ መሰረት እንግዲህ ያው ትንሽ ሁን ግን በጣም ማይብዛ ስለዚህ እንደዚህ እናድርገው ቦርሳውን ትከሻሽን አሳልፈሽ እንዳትይዥ ግን በእጅሽ አሹ ደግሞ ሞዲያውን እንዳትለቂው እሺ 10 ሜትሮችን ያህል እንጎትትሽና እንለቅሻለን እሺ ምን ያህል ነው የምትፈልገው ያው እቴ ያደገኛ ስራ ነው በዛ ላይ ሁለት ነን ወደ 10 ሺህ ሊሬ አካባቢ አስወጣሻል አስር ሺህ እኮ በጣም ብዙ ነው ሊሆን አይችልም ምን ያህል ትከፍያለሽ ያው 7000 ልስጥ ከዛ በላይ አልችልም እውነቴ ነው በቂ ግን አይደለም ለእህቴ ውርጁ ስንል እናደርገዋለን እሺ እንዴት አደርሽ? አመሰግናለሁ አመሰግናለሁ። እንዴት አደርሽ? እንዴት አደርክ? ኦልታን? እንዴት አደርሽ? መቼም ከመምጣትሽ በፊት ቢገብሽ ስለተቀመጥ ቅር እንደማይልሽ ተስፋ አድርጋለሁ እስቲ። አይ በጭራሽ ቅር አላለኝም። እንዴት አደርክ? እንዴት አደርሽ? ቆይ ፍርድ ቤት ውስጥ ጉዳይ ነበር እንዴ? ያው ይቅርታ አርግልኝ። ምንድነው መጠጣት የምትፈልገው? ምንም ነገር አልፈልግም። በጣም አመሰግናለሁ ጊዜ ለኝ። ይሄንን ብቻ ትጭ ይሄዳል። አንቺ ብቻ ትመልከች። ይሄ ምንድነው? ምን መሰለሽ ጉዝዴ፣ ይሄ የኔ ሰነድ ነው። ይሄ ክስ በእኔ አሸናፊነት መጠናቀቅ አለበት። እሺ ጉዝዴ። እንዴት ማለት? ያው እንደምታውቀው ያሰራር ሂደት አለ። እኔ እንዲሁ ተነስቼ አሸናፊ ነኝ ማለት አልችልም። ፍትሃዊም አይሆንም። አዎ የምትዩ ነገር በደንብ ይገባል። ግን ያው ትንሽ ልታግዥኝ ትችያለሽ ብዬ ነው። ምንም አልገባኝም። ለአንቺ ኳልኩልሽ ሁለታ በኋላ አንቺም አንድ ወይም ሁለት ሁለታ ብትይልኝ ችግር የለውም። እና ደግሞ ምን መሰለሽ፣ አሁን ማሸነፍ የምትዩ ነው የሰጠሁት። ብዙ ችግር ይገጥምሻል ብዬ ነው። ኦልታን በይ በቃ አሁን መሄድ አለብኝ። እንዳልኩሽ በጣም ብዙ ስራ ነው ያለብኝ። ወደዛ ብሄድ ነው የሚሻለው። ቻው። ቆይ አውርተን አልጨረስንም እኮ። በኋላ ላይ እናወራለን። መልካም ቀን። ዘጠና 99% የማሸነፍ እድል ያለው ጉዳይ ነው። ለምን ለኔ ሊሰጠኝ እንደፈለገ በጭራሽ አልገባኝም። ቆይ ይሄ ምንድነው? ታውቂያለሽ ጉዳዩ ወደ እኔ ቢመጣ ወዲያውኑ ነው መፈርድለት። እኔ ምንም አይነት ችግር የለብኝም። እሱ ማሸነፉ ግድ አይሰጠውም። ሌላ ነገር ነው የሚፈልገው። ምንድነው የሚፈልገው? ያው ፍላጎቱ ሌላ ነገር ነው። ማለት የፈለገው በአሁኑ ማሸነፍ የምትችን ጉዳይ ነው ላኩልሽ፣ ግን በኋላ ላይ በጣም ውስብስብ ያለ ጉዳይ ይዤልሽ መጣለው ነው ያለው። አረ እሱማ በፍጹም ሊሆን አይችልም። ቆይ ለምን አይሆንም? ይኸውልሽ በግልጽ ብታናግሪ ይሻላል ጉዝዴ። እንደዚህ አይነት ጥያቄ ሁለተኛ እኔ ጋር ይዘህ እንዳትመጣ በይውሽ። አዎ እለዋለሁ። ግን እውነቱን ለመናገር ውዴ፣ ኦይሉ ምን አድኗታል? ያንን ዳቡ ቴኬልን አግኝቶ እንዲያወራ አድርጎታል። በተጨማሪም ደግሞ ይግባኝ መጠየቅ እንችል ነበር፣ ግን በጣም ብዙ የሆነ ጊዜ ነው የምናጠፋው። ኦይሉ ምንም ትምህርቱ ያመልጣታል ብለን ነው። በእርግጥ አንድ ነገር ልንገርሽ፣ አንቺንም አድኖሻል እኮ። ማለት የዳኛውን የገንዘብ ልውውጥ መረጃ ጠላፊው እንዲፈልግ ባያደርገው ኖሮ ስራሽን ታጪ ነበር። ልክ ነኝ አይደል? አዎ። አሁን ምላሹን እየጠየቀን ያለው ያው እንግዲህ አሁን አንቺ እሺ ብለሻል፣ ግን ደግሞ እንደገና እንደማታደርጊው ብትነግሪ ጥሩ ይመስለኛል። አልችልም። ይሄ ማለት ነፍሴን ለሰይጣን እንደመሸጥ ነው። እምነቴንና ሙያዬን መካድ ነው የሚሆነው። የምን ክትባት ነው? የአራት ዓመት ክትባት ነው። ማለቴ ከየትኛው በሽታ ለመከላከል ነው? ያው
ያው ፐርቱሲስ ዲፍቴሪያና ቴታነስ እነዚህ በሽታዎች አሁንም አሉ እንዴ? በክትባት አማካኝነት ተፈቷል። ስማኛ ባያ ለመከተብ ይችላል እንዴ? አይ እኔ ልጅ አይቻለሁ። ምንድን ነበር ያወራ ነው? ክትባት በሽታን ይከላከላል አላልኩሽም ነበር? አዎ። ከዛ በኋላ ለውዷ ልጅ አይስክሬም ብንጋብዛት ምን ይመስላል አባዬ? እንደዛ እናደርጋለን ውዴ። በጣም ትልቅ የሆነ አይስክሬም ነው የምንገዛው። ወየት ነው? ስትወርጂ መፈለግ ትችያለሽ። ፀሐዩ አይኔን እያሳመመኝ ነው። አገኘሁት አገኘሁት። ይሄ ምንድን ነው? ምንድን ነው? እሱን እኮ ነው የምጠይቅ። የኦይሉም ነው የሚሆን። የኦይሉም? አልገባኝም። መች ነው ኦይሉም ሊፕስቲኳን መኪና ውስጥ የተወችው? ለምን ትተዋለች ውዴ? ከአንካራ ስንመለስ ወድቆባት ነው የሚሆነው። ቆይ ከአንካራ በአንተ መኪና ነው እንዴ የመጣችሁት? አዎ። ምን ነው ወደዚህ የመጣችሁ? እዚህ ወንበር ላይ ተቀምጣ ነው? አዎ። ይሽም ምን ችግር አለው? እንደተሰረኩኝ አውቃለች እና ሆስፒታል እንደነበርኩም አውቃለች። ለምንድን ነው አሁን ስለዚህ እያወራን ያለ ነው? ለምን አናወራም? ኦይሉም ልጅ አይደለችም እንዴ? ቆየ ልጅ ታላቅ እህት አይደለችም? የአባቷ ሚስት ሆስፒታል ነበረች። እኔ ለመጠየቅ መምጣት አልነበረባትም? ቆይ ይሄ ምን አይነት ንቀት ነው? በሞተር 20 ሜትር የሚሆን እኮ ነው ስጎተት የነበረው። ረሳኸው? ትዳራችን ሐሰተኛ ስለሆነ እንደ ሚስት የማታየኝ ከሆነ እሱ ሌላ ነገር ነው። ለምን ትመጣለች? ልጃችን ፊት ለምን እንደዚህ እናወራለን? ለልጅ እውነቱን በፍጹም መደበቅ አልፈልግም። መስማትና ማወቅ አለባት። ገና ህፃን ናት እኮ። ተይ እንጂ፣ ሁሉም እውነት ለልጆች ጥሩ አይደለም። አልተስማማኝም። ለምን አትልም? ምን ምን አልሽ? ምንም አይደለም። የሽም ምንም አይደለም። ሙራት ምንም አይደለም። ተመልከች ውዴ፣ እንደዚህ አይነት ቀልድ አትቀልጂ። ቆይኩ ታዝናለች። የእውነት አቁሚ፣ እየጮሽ ነው የመሰላት። እየቀለድኩ ነበር። ቀልዴን ነው ማሬ፣ አባትሽ ላይ እየጮኩት ቀልዴን ነው። አዎ ልጄ። ቆይ እዚህ ደግሞ ምን ትሰሪያለሽ? እንወዳደር? እንወዳደር? እሺ ደስ ይለኛል፣ ግን የሆነ ነገር ማስያዝ አለብን። እንዲሁ ዝም ብሎ የሚሆን ነገር አይደለም። እሺ